ሰላም ሰላም ወደ ተመልካቾች እንኳን ወደዚህ ቪዲዮ በደህና መጣችሁ አስማ ማሰፋ ነኝ ከዳኛቲው እንግዲህ በዚህ ቪዲዮ ቆንጆ የሆነ ነገር ነው ይዤላችሁ የመጣሁት ምናልባትም ለብዙዎቻችሁ መልካም የሆነ ነገርን የሚፈጥርላችሁ ስኬታችሁን በቀላሉ ልታደርሱ ወይም ልታሳኩ የምትችሉበት የወደፊት መንገዳችሁን ቆንጆ አድርጋችሁ ቶሎ ልትደርሱ የምትችሉበትን መንገድ ነው ማሳያችሁ ምናልባት በዚች ሀገር ወይም በኢትዮጵያ ውስጥ ብዙ የማንጠቀምበት ግን እጅግ የውጭ ሀገራት እና አሜሪካ እና ቻይና ብዙ የአውሮፓ ሀገራት ያለምንም ሌላ የሥራ ዕድል በደንብ በዚህ ላይ ብቻ የሚጠቀሙበት ተለውጣ የኖሩበትን መንገድ ነው ማሳያችሁ እንግዲህ በኢትዮጵያ ምንም ያልተጀመረ በመሆኑ ቀዳሚ ሆናችሁም ለመስራት መልካም አጋጣሚ እንደሚሆንላችሁ ተስፋ አደርጋለሁ እሱ ምንድነው YouTube ነው YouTube እኛ ምናቀው just የሆነ ነገር ብቻ ሄደን ሙዚቃ ለማውረድ ፊልም ለማየት ወይም ሌላ ያልሆኑ ነገሮችን ለማየት የፖለቲካ የሃይማኖት የማይረቡ ጉዳዮችን ይሄ የጸባጫሪ ነገሮች ማልባት የሃይማኖት ማይረባ ስላችሁ እዚህ ጋር ሆስ ይደን ዳታረጉብኝ በቃ ብቻ ግን ዝም ብለን እኛ ጥቅም ላይ ሳናውለው የቆየ ነው ቻናል ነው ወይም ሚዲያ ነው YouTube ስለዚህ ይሄንን እንዴት ጥቅም ላይ እናውለዋለን ወይ በደንብ የተሻለ ለኛ ገቢ እንዲያስገኝ አድርገን መጠቀም እንችላለን የሚለውን ነው ማሳያችሁ እንግዲህ YouTube ቻናል መክፈት ነው YouTube ቻናል መክፈት ማለት ምናልባት አዲስ ለሆናችሁ ነው አዲስ ያልሆነ ምናልባት ቪዲዮውንም ክሊክ ላይ አረጋው ይችላል ይሆናል አዲስ ለሆናችሁ YouTube ቀደም ባልኩት መንገድ ብቻ የምትጠቀሙ ካላችሁ ነገ የስኬታችሁ መንገድ እንድታረጉት ነው ይሄን ቪዲዮ ማሳያችሁ YouTube ቻናል ከፍታችሁ ቢዝነስ መስራት ማለት ነው የተለያየ ታለንት ያላችሁ ሰዎች ትኖራላችሁ አለም ግልጽ ነው የተለያየ ተሰጥኦ ያለው ገጣሚ አለ ደራሲ አለ ድምጻዊ አለ በጣም ኮሜዲያን አሉ ስፖርትስማን አለ ዶክተር አለ ኢንጂነር አለ ለማይ እዚህ ጋር ሊሰራ የማይችል ማንም አካል የለም ብዙዎቻችን ስራ አጥ ሆነን ቁጭ ብለን ያለነው ነገር ግን ይሄንን ብንጠቀምበት ለምን መንግስት ፈጽሞ ልንፈልግም አንችልበት ሁኔታ ነው ያለውና እሱን ነው ማሳያችሁ እንግዲህ YouTube ቻናል ዋና YouTube ለባለው ዋና ነገሩ አላማው ቢዝነስ ሆኖ ነው የመጣው ክሬተሮቹ ከሌሎች ተጠቃሚዎች አትርፈው 45%ቱን የሚያገኙበት 55%ቱን ኦነሩ ወይም YouTube ቻናል ክሬት ያደረገው ሰው ተጠቃሚ የሚሆንበት ሚዲያ ነው ይሄ YouTube ስለዚህ YouTube ቻናል ከፍታችሁ የተለያዩ ቪዲዮዎችን በመስራት እዚህ ጋር እንደምታዩት አለማችን ላይ በጣም ሚገርም ቪዲዮ አለ YouTube ላይ እንደምታዩት ይሄ ሁሉ ያለ ነገር የመጣ አይደለም በቢዝነስ ነው የመጣው አንድ ቪዲዮ ስታዩ የሆነ ለዛ ይሄን ቪዲዮ አፕሎድ ላደረገው ሰው ጥቅም እያስገኛችሁለት ነው ስለዚህ እናንተም የተለያየ ሐሳብ ያላችሁ መልካም አገርን የሚገነባ ሰዎችን የሚጠቅም የሚያስተምር ሰዎችን ጤናማ የሚያደርግ አንዋናረን ከፍ የሚያደርግ ሐሳብን የምታመጡበት ቻናል ነው ክሬት አድርጋችሁ ቢዝነሳችሁን የምትሰሩት ማለት ነው ስለዚህ YouTube ቻናል ትከፍታላችሁ በሚገርም ፍጥነት ትለወጣላችሁ ማለት ነው እንግዲህ ይሄን ቪዲዮ ካያችሁ በኋላ እንደምታዩት ይሄ የኔ YouTube ቻናል ነው ዳኛቲው ይሰኛል የተለያዩ ቪዲዮዎች አሉት ወለታች ገብታችሁ በደንብ ታዩታላችሁ ለማንኛውም ይሄን ክሬት አርጋችሁ የተለያየ ቪዲዮ አዘጋጅታችሁ ለከስተመሮች ወይም ለሰዎች በማድረስ ያን ቪዲዮ ከታየላችሁ በኋላ ነው ገቢ የምታገኙበት እንግዲህ እሱ እንድትሰሩ ነው በአናነት ይሄን መልእክት ባጭሩ ላስተላልፈላችሁ የመጣሁት ማለት ነው ስለዚህ በጣም ብዙ ሐሳብ አላችሁ እርግጠኝነት ተምራችሁ ቁጭ አላችሁ በቃ የመንግስት ስራ ብቻ መጠብቁ ተቀጥራችሁ መስራት የምትጠብቁ አስፈላጊ ሳይሆን ቴክኖሎጂ አገራችን ላይ በሚገርም ሁኔታ አለማችን ላይ ያለ እኛ ግን ሳይገባን ላልሆነ ነገር ብቻ
የምንጠቀምበት ነንና በተለያየ ቤታችሁ ቁጭ ብላችሁ ብትፈልጉ ቢሮ ቢሮዋችሁ ላይ ስራ እየሰራችሁ መዝናኛ ቦታ ሆናችሁ ሻይ ቡና ያላችሁ ጉብኝት ላይ ሆናችሁ ብትፈልጉ ጉዞ ላይ ሆናችሁ የቀለዳችሁ ያስተማራችሁ ያነቃቃችሁ ሰዎችን እየረዳችሁ መረጃ ያቀበላችሁ ያዝናናችሁ እየተረካችሁ ያነበባችሁ እየዘገባችሁ አድናቂዎቻችሁ ጋር እየተወያያችሁ እየሮጣችሁ እየተወዳደራችሁ እየሳቃችሁ ከቻላችሁ እያለቀሳችሁ እየጠጣችሁ እየተመገባችሁ ምትሰሩበት ሚዲያ ነው ዩቲዩብ። ስለዚህ መቼም ኤግዛምፕል ዛት ሚያች ማንሳት የሚተበቅብኝ አይመስለኝ ብዙ ቪዲዮዎችን ስለምታዩ ስለ እንስሳት ዓለም ያወራል የሰዎችን ያወራል ፖለቲካ ያወራል ማያወራ ያለ እንግዲህ ስለዚህ እናንተ ምትችሉትን የተሰጣችሁን ተሰጦ ይዛችሁ ነው ኢትዮጵያ ውስጥ እንደምታዩት የታለ በአማርኛ የተሰራ ቪዲዮ የለም ከዚህ ከመሰዳደው ውጪ ሃይማኖትን ከማራከስ ውጪ ፖለቲካ ላይ ወተ አንድና አንድ ካንድ ጋር ከማጋደል ውጪ ምን አለ ኢትዮጵያ ውስጥ ምንም የለም እነዚህ የገባቸው ዩቲዩብ ቻናል ወይም ዩቲዩብ ገቢ እንደሚያስገኝ የገባቸው ነገር ግን ሐሳብ የሌላቸው ሰዎች አገርን የሚያባሉ ሃይማኖት ከሃይማኖት ብሔርን ከብሔር የሚያጋጩ ሰዎች ብቻ ናቸው እየተጠቀሙት ያሉት ነገር ግን ብዙ ሐሳብ ያላችሁ ሰዎች እንዳላችሁ ስለመረዳ ነው ይሄን ቪዲዮ ይዤላችሁ የመጣሁት። አስተማሪዎች ያላችሁ፣ ዶክተሮች ያላችሁ፣ ኢንጂነሮች ያላችሁ የት አላችሁ? ዩቲዩብ ላይ የላችሁም እኮ። አንድ ዶክተር የግድ ለማግኘት ሐኪም ቤት ሆስፒታል መሄድ ይጠበቅብናል። ነገር ግን ሰው ራሱን እንዲያክም ቤቱ ሆኖ ዩቲዩብ ውስጥ ብቻ ገብቶ እንዲማር ራሱን እንዲጠብቅ ማድረግ ቢቻል ምን አለ? በአማርኛ ብትሰሩልን ጤናው በቤቶ በቴሌቪዥን ከመንሰማ በየቤታችን ቁጭ ብለን just የፈለግነው ጊዜ ሰርች አድርገን እንድናገኘው ብትሰሩ ምን አለ? አስተማሪዎች የተለያየ ጽሁፎችን የተለያየ ለተማሪዎቻችሁ ሊያግዙ የሚችሉ ቪዲዮዎችን ብትሰሩ ምን አለ? ነገ ለሀገር የሚተርፉ ሪሰርቾችን እዚህ ላይ ብታመጧቸው ምን አለ? በቪዲዮ መልክ ኢንጂነሮች የት አላችሁ? የታለ? በዚህ መልክ እኮ አገሩን አንለውጥም። ኢንጂነር ስራ አጡ ነው የተቀመጠው ለዚህ ነው ጀስት ተቀጥሮ ከመስራት ውጪ ሐሳብ ስለሌለን ማለት ነው። ስለዚህ ብዙ ሐሳብ አላችሁ፣ ገጣሚዎች አላችሁ እንዳልኩት ቅድም በጣም ብዙ አስቂኝ። ምናልባት እኮ ነገ አክተር ኦር አክትረስ ለመሆን ብዙ ፍላጎት ያላችሁ ነገር ግን ወደዛ ለመግባት አቅም ያጣችሁ ሰዎች አላችሁ ሰው በማጣታችሁ ምክንያት። ስለዚህ እዚህ ጋር አምጡ፣ ታለንታችሁን አሳዩ። ነገ ሰው ፈልጎ ራሱ ይወስዳችኋል። ሐሳባችሁን አምጡት፣ በቪዲዮ መልክ ስሩት። ከዛ በኋላ እንዴት ገቢ እንደሚገኝ ታዩታላችሁ። በሚገርም ፍጥነት ወይኔ ነው የምትሉት፣ ትጸጸታላችሁ። ዩቲዩብ 16 ዓመት ሆኖታል። በ2004 በፈረንጆች አቆጣጠር ነው። አሁን 2020 ነው አይደለ? 16 ዓመት ሆኖታል። ግን እኛ እስካሁን ድረስ ምንም አንጠቀምበት። ከመሰዳደቢያ ሌላ የማይረቡ ቪዲዮዎችን ከማየት ውጪ እኛ ጋር የለም። እንደምታያቸው የተወሰነ ሙዚቃና ቪዲዮ ምንድነው ፊልሞች ብቻ ናቸው የምናገኛቸው ዩቲዩብ ላይ። ከዚህ ውጪ እስኪ ዶክተሮች በረፍት ሰዓታችሁ ታካሚ በሌለበት ሰዓት የሚገራረሙ ቪዲዮዎች ስሩልን እስኪ። ምንም እኮ ብዙ ኤዲት ማድረግ አይጠበቅባችሁ። እናንተ በስልካችሁ ወይ በኮምፒውተራችሁ ቁጭ ብላችሁ ሪከርድ አድርጋችሁ ምክሩን ብቻ በቪዲዮ ብልክ ስጡን። የተለያየ እውቀት ያላችሁ ሰዎች ሼር አድርጉልን። የዲዛይን፣ የግራፊክስ፣ የሌሎች እውቀት ያላችሁ ለሌሎች መከፈል ወይ መተላለፍ ያለበትን እውቀት አሳልፉልን እስኪ። ከዛ እናንተም ተጠቀሙበት። አንድ ነገር ብቻ አንጠብቅ። ዓለም የት ደርሷል? የማይሰራበት ቴክኖሎጂ የለም አሁን። ስለዚህ ብዙ እንትን እንዳለልባችሁ ወቀሳ እንዳይሆንባችሁ ተጠቀሙበት። ዩቲዩብን ስሩበት። እንዴት እንደሚሰራ በቀጣይ ብዙ ቪዲዮዎችን ሰራላችኋለሁ፣ እንሰራለን። በሌሎችም ብዙ የተለቀቁ በእንግሊዘኛም ልታዩ ትችላላችሁ። ነገር ግን ቆንጆ አድርጌ በምትፈልጉት መልክ በምትጠይቁት ጥያቄ መሰረት ይዤላችሁ እመጣለሁ። በበለጠ ግን በሰፊው የምንወያየው ከዚህኛው ቀጥሎ በሚመጡ ቪዲዮዎች ነው። ቀጣይ እንደው ያ ግን እንዳያመልጣችሁ፣ ይሄን በድንገት ሊሆን ይችላል ያገኛችሁት። እነዛ ቪዲዮዎች ምናልባት በዚህ ሐሳቤ ኢንተረስትድ የሆናችሁ ሰዎች ቀጣይ ተከታታይ ቪዲዮዎቹ እንዳያመልጧችሁ ይሄንን ቻናል ሰብስክራይብ በማድረግ እንዲደርሳችሁ ማድረግ አለባችሁ። ምናልባት ሰብስክራይብ ማድረግ ማለት ፎር ኤግዛምፕል አንድ ቪዲዮ ልክፈትላችሁ
ይሄን ልክፈተውና ይሄንን ስከፍቱት እዚህ ጋር ሰብስክራይብ ሚል ቺቀይ ምልክት አለች አይደለ? እሷን ክሊክ ታረጋላ ታረጋታላችሁ። ምናልባት በምን መልኩ ልምጣኔ እዚህ ጋር ሳይንስ ላደረኩኝ ብዙዎቻችን ደግሞ ጉግል አካውንት ወይም ኢሜል የለንም አጠቃቀሙን እንኳን አናውቀውም ዩቲዩብ ስለዚህ ይሄን ልውጣና አሁን የሆነ ኤግዛምፕል ስለያዛችሁ የኔ ቪዲዮ ላይ ስላላችሁ ምንም አይደለም ግን እንደው በሆነ አጋጣሚ እንኳን ብታጡኝ እንዲህ ዳኛ ቲዩብ ብላችሁ ሰርች ታረጉታላችሁ ይሄው እዚህ ጋር ይመጣል አንድ ቁጥር ላይ ትመጣለች ዳኛ ይሄን ክሊክ አርጋችሁ ይሄው እዚህ ጋር እንደምታያችሁ የኔ ቪዲዮዎች አሉ ቪዲዮስ የሚለው ብትፈልጉ በፕሌይሊስት አለ በዚህ ማየት ትችላላችሁ የቀድሞ ቪዲዮ ላይ ወሰራችሁ ዩቲዩብ ላይ በፍጥነት ቪው ይጨምሩ ነው የሚለው እና ሰብስክራይብ ማድረግ በራሱ አንችልምኛ ምንም ቴክኖሎጂውን ስለማናቀው ማለት ነው ስለዚህ ምናልባት ሐሳቡ ያላችሁ የተወሰነ ሰብስክራይብ ማድረግ የምትችሉ ቅር እንዳይላችሁ በጣም ብዙ 90% ሰው ስለማይረዳው ነው ይሄንን ማለትውና አሁን ይሄን ቪዲዮ ሰብስክራይብ ለማድረግ እቺን ክሊክ ሳረጋት እዚህ ጋር ሳይን ኢን ይለኛል እዚህ ጋር ይሄ ሳይን ኢን ስለሚል ጉግል አካውንት ከሌለኝ ወይም ሳይን ኢን አርጌ ከሆነ ሎጊን ብዬ ካልሆነ ይሄንን ይጠይቀኛል አሁን ሳይን ኢን እዚህ ጋር ሲያመጣብኝ ይሄንን መፈንት ማለት አለብኝ ጉግል አካውንቴን ማስገባት አለብኝ ስለዚህ እዚህ ጋር ስላለ እኔ ኢሜል እዚህ ጋር ታስገባላችሁ ኔክስት ትሉታላችሁ ኦኬ ኢሜል ኦሬዲ ገብቷል ፓስወርድ ነው የጠየቀኝ ላስገባ ፓስወርዳችሁን ታስገባላችሁ ና ኢሜል ከሌለን ወይም ጉግል አካውንት ከሌለን ሰብስክራይብ ማድረግ አንችልም ማለት ነው ይሄን እንላችሁ ምናልባት በዚህ ሐሳብ ኢንተረስትድ የሆናችሁ ሰዎች እንዳያመልጣችሁ ነው አሁን ይሄን በቀዩን ወጥቷል አይደል ሰብስክራይብ ቀዩን ክሊክ ስታረጉት አንሰብስክራይብ ላድርገው ለምሳሌ ይሄው አንዴ ብቻ ነው ሰብስክራይብ ለዋለው እቺን የደውል ምልክቷን ክሊክ ታረጋትና እዚህ ኦል የሚለው ላይ ይሄ ማለት ሁሉ ጊዜ አፕሎድ ባረኩ ቁጥር የሆነ ፎቶ ፖስት ባረኩ ቁጥር እንዲደርሳችሁ ማድረግ ማለት ነው ኦኬ አላደረገልኝ አው አድርጎታል ብቻ ይሄኛው ቀይ የሚለው በ ያጠቁራላችኋል ማለት ነው ዝም ብለን እንት ማለት እንችላለን ሰብስክራይብ አድርጋችሁ ኦኬ ትንሽ ኢንተርኔቱ ችግር ስላለበት ነው በቀጣይ የሚለቀቁ ቪዲዮዎች እንዲደርሷችሁ አድርጉ ሌላ ግን እዚህ ቪዲዮ ስር የምታዩት ቪዲዮ ስር የተለያየ ጥያቄን ልጠይቁኝ ትችላላችሁ ይሄው እንደምታዩት ሰብስክራይብድ ብሎ እቺ የደወል ምልክቷ ጥቁር ሆናለች እንደዚህ ከሆነ ኖቲፊኬሽን ይደርሳችሁ እቺ የደወል ምልክት አለች አይደል እዚህ ጋር ሁሉ ጊዜ ስትገቡ ይሄ 9 ፕላስ በተለይ ከ9 በላይ ምልክት ወይ ኖቲፊኬሽን ገብቶ ከሆነ 9 ፕላስ ሆኖ ታክ ክሊክ አድርጋችሁ እዚህ ጋር አፕሎድ የተደረጉ የትኛውንም ቪዲዮ ልታገኙ ትችላላችሁ በፍጥነት ነው የሚደርሳችሁ ስለዚህ የትኛው ማይነት ጥያቄ በቪዲዮ የስር ስታገኙ እዚህ ጋር ኮሜንት አድ ኮሜንት የሚለው ላይ እዚህ ክሊክ አድርጋችሁ የሆነ የሆነ ነገር ተጽፉልኝና ተጽፉልኛላችሁ እቺን ኮሜንት ክሊክ ብቻ ታረጋታላችሁ እኔ ይደርሰኛል በጠየቃችሁ መሰረት ምላሽ ሰጣችኋለሁ በፈልገው እዚሁ በጽሁፍ ካልሆነም ደግሞ በቪዲዮ መልክ መሰራት ካለበት ሰራለው ማለት ነው ይሄን ነው የሚመስለው በቀጣይ እንግዲህ ለሰራላችሁ ያለው ይሰራለው ብዬ ያሰብኳቸውን ቪዲዮዎች ልንገራችሁ ዩቲዩብ ቻናል እንዴት መክፈት ይቻላል ምናልባት እናንተም ተጠይቁኝ ይሆናል ቪዲዮ እንዴት ይጫናል ከከፈትን በኋላ እንዴት ነው ቪዲዮ ምንጭ ነው ቪዲዮ ከተጫነ በኋላ ምን ይደረጋል ዩቲዩብ ምን ያክል ይከፍላል ክፍያውን ለማግኘት ምን ማሟላት አለብን በፍጥነት ጥሩ ገቢ ለማግኘት ምን ማድረግ አለብን ምን ምን ሐሳብ ያላችሁ ቪዲዮዎች መልቀቅ ያዋጣል ዩቲዩብ ምን ምን አይነት ህጎች አሉት በጣም ብዙ ዩቲዩብ ላይ መለቀቅ የሌለባቸው ቪዲዮዎች አሉ እነሱ ምን ምን ናቸው የሰራነውን ገንዘብ እንዴት መቀበል እንችላለን የሰራነውን ገንዘብ መቼ እንቀበላለን በፍጥነት ብዙ ቪው እንዲኖረን እንዴት ማድረግ እንችላለን ብዙ ሰብስክራይበር ይሄ እየቆየ ሲገባ ሰብስክራይበር ራሱ ምን እንደሆነ ታዩታላችሁ
ብዙ ሰብስክራይበር እንዴት ማግኘት ይቻላልና ሌሎች ብዙ እናንተ ልትጠይቁኝ የምትችሉ ጥያቄዎችን ምላሽ ይዤ ቪዲዮ ሰራለሁ ማለት ነው። ስለዚህ በቀላሉ በፍጥነት እንድትለወጡ የሚያረጋችሁ ቪዲዮ ነው እንግዲህ እንሰራላችሁ። ሰብስክራይብ አድርጉት እንዳመልጣችሁ። ሌላ ግን አንድ ላሳያችሁን ፈልገው ነገር ይሄን በዚሁ ልጨርሰውና ድንገት ዩቲዩብ ላይ እንኳን ባታገኙ ወይ ኖቲፊኬሽኑ ባይደርሳችሁ ምንድነው ያቺ ደወል ምልክቷን ባለማድረጋችሁ ወይ ባለመምታታችሁ እሷን ላትደርሳችሁ ትችል ይሆናል። ሌላ አማራጭን እንጠቀም Facebook ላይ በቀላሉ አፕሎድ አረጋችኋለሁ። ኦኬ ይሄን ሳይን አውት አርጎብኛል። ኮኔክሽን ትንሽ ስሎው ነው። የፌስቡክ አካውንቴ ላይ እንደ በቀላሉ ዛም ጋር አፕሎድ ማረጋቸው ቪዲዮዎች ስላሉ እዛ እንድታገኙአቸው እዚህ ጋር ክሊክ አርጋችሁ በቀላሉ ፌስቡክ ፔጅ ላይ መቀላቀል ትችላላችሁ። በዛም መረጃዎቹ በተለይ እዚህ ጋር በጣም ጠቃሚ ናቸው ማለትቸው በዛ ሼር ስለማረጋቸው በቀላሉ ማግኘት ትችላላችሁ። ይሄው እዚህ ጋር እንደምታዩ ፌስቡክ ፔጅ ይላል። እዚህ ጋር ክሊክ ስታረጉት ወደ ፌስቡክ ፔጁ ይወስዳችኋል። እዛ ላይም ስለምለቃቸው ወይ ሼር ስለማረጋቸው ይሄንን ፎሎ ማድረግ ነው። ትንሽ እንትኑ ስሎው ስለሆነ እዚህ ጋር ፎሎ ወይም ላይክ ሚል ይመጣል። እሱን ክሊክ ማድረግ ብቻ ነው የሚጠበቅባችሁ። ከዛ በዚህም ስለማደርሳችሁ በቀላሉ ማግኘት ትችላላችሁ ማለት ነው። ተለወጡበት። በእርግጠኝነት ብዙ ሐሳብ ያላችሁ ሰዎች እንዳላችሁ አውቃለሁ። ስለዚህ ያን ሐሳባችሁን ዝም ብላችሁ አታባክኑት፣ ይዛችሁት አትለፉ፣ ለሰዎች አስተላልፉት፣ እናንተም ተጠቀሙበት። እዚህ ጋር ልክ ስከፍቱት ፎሎ ሚል ይመጣላችኋል። ይሄ እኔ ራሴ ስለሆንኩኝ ያን እንዳያሳይኝ ይችላል። ኦኬ በቃ ይመጣላችኋል። ምንም እንትን ነው፣ ቀላል ነው። ልክ ስገቡ ገና ላይክ ኦር ፎሎ ሚል ይመጣላችኋል። ከፈለጋችሁ ላይክ ሚለውን ክሊክ ስታደርጉ ሁለቱም ይበራላችኋል። በዛ ማግኘት ትችላላችሁ። ከዛ ብዙ ቪዲዮዎች አሉኝ ረታች አሁን በደንብ ስላልከፈተልኝ ራሳችሁ እዩት። ይሄን ላጥፋውና እዚህ ጋር ደግሞ ሌላ ኢንስታግራም አለች። ይሄንም ክሊክ አድርጋችሁ ጆይን ፎሎ ማድረግ ትችላላችሁ። ብቻ መረጃዎችን በተለያየ መልክ አደርሳችኋለሁ። ያው እዚህ ጋር ፎሎ ሚል ይመጣላችኋል። ፎሎ ማድረግ ብቻ ነው የሚጠበቅባችሁ። እናንተ በደንብ ወደዛ እንትን ካላችሁ እኔም በዚሁ አደርሳለሁ። ቴሌግራም ቻናል አለኝ። ያው እዚህ ጋር ክሊክ አድርጋችሁ ጆይን ማድረግ ብቻ ነው። ኦኬ በቃ እናንተ አገኙታላችሁ። ስከፍቱት ያን ነው የሚሰጣችሁ። ጆይን አድርጉ። እነዚህ ላይ በደንብ ማግኘት ትችላላችሁ። በቀላሉ መገናኘት እንችላለን። ቪዲዮ በደንብ ይደርሳችኋል። ሐሳባችሁን አምጡ። እኔም ሰብስክራይብ አድርጋለሁ። በተለያየ ምንስ እንትን ብትሉኝ ልረዳችሁ በፍጥነት። በእርግጠኝነት ወደፊት ብዙ የምትጠይቁኝ ጥያቄዎች አሉ፣ አውቃለሁ ምን ምን እንደሆኑ። በጣም በሚገርም ፍጥነት የምትለወጡበትን መንገድ አብረን እናያቸዋለን፣ እንወያይባቸዋለን። ምናልባት ግን እንትን ለሌላችሁ ምናልባት ኢሜል አድሬስ ወይም ጉግል አካውንት እንደው ለዚህ እንኳን ተውትና፣ ጉግል አካውንት ለስልካችሁ ስለሚያስፈልጋችሁ በጣም ኢምፖርታንት ነው። እዚህ ቪዲዮ ስር አሁን የምታዩት ቪዲዮ ስር ሊንኩን አስቀምጥላችኋለሁ። ከፈለጋችሁ እዚህ ቪዲዮ ስም ላይ ክሊክ አድርጋችሁ የትኛውን ቪዲዮ መከታተል ትችላላችሁ መሰላችሁ። እዚህ አካባቢ ያለች ስለው ነው በጣም ሌላ ብዙ ገንዘብ ልትሰሩ ምን ለምሳሌ በፌስቡክ ገንዘብ ይስሩ የሚል እዚህ ጋር አለች እንደምታዩት። ብቻ ሊንኩን አስቀምጥላችኋለሁ ከዲስክሪፕሽኑ ስር። ሲሞር ብላችሁ ብቻ ማየት ነው የሚጠበቅባችሁ። በጣም ስለው ሆኗል። በቃ ዝም ብላችሁ እዚህ የምታዩት ቪዲዮ ስር ለምሳሌ ቪዲዮ የምታዩት ይሄ ነው ልበልና ሲኖር ብላችሁ ብቻ ክሊክ አድርጋችሁ ማስቀምጥላችሁ እንትን አለች ሊንክ አለች። እሷን ክሊክ አድርጋችሁ እንዴት ኢሜል መክፈት እንደምንችል በቀላል በእርግጥ ቀላል ነው፣ ግን እንደው ትንሽ ሊከብዳችሁ የሚችል ሰዎች ካላችሁ በስልካችሁም ሆነ በኮምፒውተር
በቀላሉ መክፈት ይችላልላችሁ የምታዩት ቪዲዮ ይሄ ነው ልበልና እዚህ ጋር ይሄ እዚህ ጋር ዳኛ ቲዩብ የሚለው ስር የሆነ ጽሑፍ ይኖራል እዚህ ጋር ሾው ሞር ብላችሁ ክሊክ አድርጋችሁ እዚህ ጋር ኢሜል ለመክፈት የምትል ነገር አስቀምጥላችኋለሁ እዛ ጋር ያቺ ላይ ክሊክ አድርጋችሁ እንደዚህ አይነት ቪዲዮ ይከፍትላችሁና እሱን ታያላችሁ ሰብስክራይብ ማድረጋችሁን እንዳረሱ በቀጣይ ቆንጆ ነገር ይደርሳችኋል ላይክ ማድርጉት ከወደዳችሁት ቪዲዮ ይሄውን ክሊክ ማድረግ ነው ሌላ ልጨምርላችሁ የምፈልገው ነገር ልክ የሆነ የኔ ቪዲዮ ወይም ሌላም ቢሆን የማንኛውም ቪዲዮ ያያችሁ በጣም ኢምፖርታንት ሆኖ ካገኛችሁት ተመሳሳይ ቪዲዮዎች ሰርቶ ይሆናል ያ ሰው ወይ እዛ ቻናል ላይ ሌላ ይኖራል ይችላልና ሊኖር ይችላልና እዚች ጋር አይ ምትላለች በእያንዳንዱ ቪዲዮ እቺ ምልክት ካያችሁ ክሊክ አድርጋችሁ ተመሳሳይ ስራዎች እንዳሉ ነው የሚያሳየው አሁን ይሄ ኤክሴል ነው አይደል የኤክሴል ቴብል እንዴት ኤክሴል ላይ መስራት እንደምንችል ነው የምትለው ግን ሌላ እዚህ ጋር ክሊክ ብታረጉ ብዙ ሌሎች ቪዲዮዎች አሉና እዛም ጋር ገብታችሁ ማየት ትችላላችሁ እቺ ኢንፎ ካርድ ትባላለች መጨረሻም ላይ ይሄ ልክ ይሄን ቪዲዮ እንደጨረሳችሁ እዚህ ጋር የሚደረደሩ ቪዲዮዎች አሉ እነሱም ሪሌትድ ቪዲዮዎች ናቸው ማየት ትችላላችሁ እዛ ጋር ክሊክ አድርጋችሁ ማየት ትችላላችሁ ጅግ ጠቃሚ ራሴ የሰራኋቸው ቪዲዮዎች አሉ ሌሎች ደግሞ አንዳንድ መዝናኛ ያልኳቸውም አሉ እንዴት መጠቀም እንዳለባችሁ በበለጠ እናያለን ፕሊስ እንጠቀምበት ዩቲዩብን እነሱ የት እንደደረሱ እየገባችሁ ስትሄዱ ቪዲዮ ዩቲዩብን በደንብ ዴይሊ ኤክሰርሳይዝ ስታረጉት ይገባችኋል ምን ያክል እኛ ወደ ኋላ እንደቀረን ማለት ነው አትሊስት እኛ እንኳን ሌላ አዲስ ነገር መፍጠር ባንችል እንኳን እስኪ ሰዎች የፈጠሩትን በደንብ እንጠቀምበት ነገ ሌላ ቆንጆ ነገር ይዤላችሁ መጣለሁ ምናልባት ነገ ስላችሁ በቀጣይ ለማለት ነው ቀደም እንደነገርኳችሁ በደንብ እነዛን ቪዲዮዎች ሰራለሁ አስማማ አሰፋ ነበርኩኝ ሰብስክራይብ አድርጉ ይሄኛውን እንደዚህ ልክ ጥቁር መሆኑና እቺ ደውል ምልክቷ ልክ እንደዚህ መሆኗን አረጋግጡ ሌላ ጊዜ ይሄው እዚህ ጋር ለምሳሌ አንድ ኖቲፊኬሽን አለች እቺ ማለት የሆነ አዲስ ነገር እንዳለ ነው የሚያሳይ ክሊክ አድርጋችሁ የኔ ቪዲዮዎች አዳዲስ የተለቀቁት ማየት ትችላላችሁ any ጥያቄ ካላችሁ እዚህ ጋር አሬ ኮሜንት ፐብሊክ ኮሜንት የሚለው ላይ ጻፍ አድርጋችሁ እንደነገርኳችሁ ኮሜንት በሉ እዚህ ጋር ክሊክ አድርጉት ከዛ በኋላ ማየት ይችላል በቀላሉ እኔ ወዲያው እንደጠየቃችሁኝ ነው መልሰው ብዙ ጊዜ እዚህ ጋር ስለማሳልፍ ማለት ነው እንዳያመልጣችሁ ፕሊስ ብዙ እውቀት ያላችሁ ሰዎች እንዳላችሁ አቃለሁ አስተማሪዎች ስሩ ቪዲዮ ይጠቅማችኋል ለተማሪዎቻችሁ አጋዥ ቪዲዮዎችን ስሩ ሐኪሞች ስሩ ኢንጂነሮች ስሩ ሁላችሁም ስሩ በቃ ተለወጡ የሰው የመንግስት ስራ አጠብቁ ነገ በነገራችን ላይ አንድ ነገር ልጨምርላችሁ ዩቲዩብ በ2020 እንደው ሰርች ብታረጉ ከ22 ሚሊዮን ዶላር በላይ አንደኛ የወጣው ዩቲዩበር ማለት ነው ዩቲዩብ ቻናል ከ22 ሚሊዮን ዶላር በላይ ሰርቷል አስቡት እንግዲህ 22 ሚሊዮን ዶላር ፐር ይር የሚገርም ነው ኢትዮጵያ እንደው አንድ ኤግዛምፕል ከፈለጋችሁ ልንገራችሁ ኢትዮጵያ ብዙ ጊዜ ዩቲዩብ ኤክሰርሳይዝ የሚያደርገው ደና የሄደ ያለው ማን ሆፕ ነው ሆፕ ኢንተርቴይንመንት እሱን ከፈለጋችሁ ላሳያችሁ እንዴት ገቢ እንደሚያገኝ ማለት ነው በእርግጥ ዛስማች ነው ግን ቢሆንም ገብቶታል እሱ ያው እነዚህ አዳዲስ ሙዚቃዎችን ፖስት የሚያደርገው ማለት ነው እዚህ ጋር ሆፕ ኢንተርቴይንመንት ብዬ ልጻፍና ላሳያችሁ ሆፕ ኢንተርቴይንመንት ክሊክ አድርገውና ላሳያችሁ እንደው ለማመን እንደው ሌላውን ተውትና ማለት ነው ኢትዮጵያ እኛ ብዙ ስለማንረዳቸው ብዙ ስለማይገባን ያው እዚህ ጋር ሰብስክራይብ አድርገዋለሁ ሁሌ ይደርሰኛል አዳዲስ ቪዲዮዎች ሲለቀቁ እዚህ ጋር ክሊክ አድርጌ ላሳያችሁ ይሄ ነው ቻናሉ የሱ ሆፕ ውስጥ መግባት ስትፈልጉ በቃ እዚህ ጋር ክሊክ አድርጋችሁ ማየት እንደማለት ነው ይሄው የሱ የሚለቃቸው ቪዲዮዎች እነዚህ ናቸው እንግዲህ እሱ ምን ያክል እንደሚሰራ ላሳያችሁ ሪሎድ ላድርገውና ምናልባት እኔ እንደማየው እናንተ ማየት ላትችሉ ትችላላችሁ አሁን ያው ብዙ ማድረግ ያለባችሁ ነገር ስላለ ማለት ነው ኦኬ እዚች ጋር ሳይንስ ላላደረኩኝ ነው ጊዜ ይወስድብኛል ለማንኛውም በራሴ አካውንት ገብቼ ቢሆን አሳያችሁ ነበር
ምናልባት እንደውም ላሳያችሁ በራሴ ልግባና እዚህ ጋር ኢንስቶል ስላላደረኩት ነው ይሄኛው በሌላ ስለገባሁም ማለት በራሴ ቻናል አልገባሁም እንደ ሌላ ተመልካችኝ ነው የገባሁት እዚህ ጋር ብቻ ሳይን ላርግና ስለዚህ ተጠቀሙበት እቺን እንትን ማረግ እንደው እምነታችሁን ለመጨመር ያክል እንጂ ሆፕ እዚህ ጋር ይሄው ዳኛ ለክናንተ እንትን ስትሉ እዚህ ጋር ሳይን ኢን የሚለው ጠፍቶ የፎቶአችሁ ወይ የስማችሁ ሌተር ኤ ኦር ቢ የመጀመሪያ እንትናችሁ ይመጣላችኋል አሁን እዚህ ጋር ብዙ እንዲገርማችሁ ሳይሆን ጀስት እውነቱን እንድታውቁት ነው። ይኸውላችሁ ዩቲዩብ እንደ ቆንጆ አርጎ ነው የሚሰራው እዚህ ጋር እንደምታዩት እንደው ግሬድ አለው ለምሳሌ ሆፕ ጠቅላላ ካለም ካሉ ቻናሎች አንፃር ቢ ፕላስ ነው ቶታል ግሬዱ ሌላ በሰብስክራይበር ደረጃ 13649ኛ ነው በቪዲዮ ቪው ራንክ ደረጃ ደግሞ 3222ኛ ነው በወር ኤስቲሜትድ መንዝሊ አዩ እዚህ ጋር እንደምታዩት ከ5800 እስከ $93,000 በወር ያገኛል አያችሁት ከ5800 ይሄው 5.8 ኬ ሚንስ 5.8 ሲባዛ በ1000 ማለት ነው ኬ ማለት 1000 ማለት ነው ስለዚህ ከ5800 እስከ $93,000 ያገኛል አስባችሁታል ይሄን አማካይ ወሰዱት ቀይሩት ምን ያክል ያገኝ እንደሚችልና ስሩ በቃ ታገኛላችሁ አሁን ይሄ ብዙ ወጪ ሊኖረው ይችላል ይሆናል ብዙ ሰዎችን ኢንቮልቭ ስለ ኢንጌጅ ስለሚያደርግ እናንተ ግን ብቻችሁን ቁጭ ብላችሁ አንድ ሰው ብቻ ሊሰራው የሚችል ቆንጆ ነገር ነው እዚህ ጋር እንደምታዩት ይሄን ቁጥር ብቻ 1.4 ሚሊዮን ሰብስክራይበር የሚለው እናንተ በፍጥነት ማሳደግ ብቻ ነው የሚጠበቅባችሁ ይሄን እንዴት መጨመር እንደሚቻል ሌሎች ቆንጆ ነገሮችን እንሰራለን እንዳያመልጣችሁ ጀምሩ ብቻ በቃ እናንተ እንኳን ባትጠቀሙበት ለልጆቻችሁ አሳልፋችሁ አውርሳችሁት ልትሄዱ የምትችሉት ቢዝነስ ነውና እንዳትዘገዩ በሁሉም ተቀላቀሉ በፌስቡክም በዚህ በዩቲዩብም በኢንስታግራምም ተቀላቀሉ በቴሌግራምም ተቀላቀሉና ብዙ ነገሮችን እናወራለን ለዛሬ ይብቃል በቀጣይ እንገናኝ ኮሜንታችሁን ጻፉልኝ ከዛ ጠይቁኝ የምትፈልጉትን ጥያቄ እንዳሳያችሁ እዛ ቦታ ላይ ጻፉ በደንብ መመለስ እችላለሁ አመሰግናለሁ ባይ ባይ